የጻድቁ ወዳጆች ድናቸውን ሰብሰብ ማድረጋቸው አጭር ደቂቃ ስለ ጻድቁ ታሪክ ወይም ደግሞ በረከት ነው የምንነጋገረው። ክብሪ እቲ ዛቴ ለኩሉ ጻድቃኑ፣ ይቺ ለጻድቃን ሁሉ ክብር ናት። መዝሙረ ዳዊት መዝሙር 149 ቁጥር 9 ክብሪ እቲ ዛቴ ለኩሉ ጻድቃኑ፣ ለጻድቃን ሁሉ ለቅዱሳን ሁሉ ይቺ ክብር ናት። ይቺ ክብር ምንድን ናት? ለቅዱሳን ሁሉ የተሰጠች ክብር ምንድን ናት? ቤኩ ጻድቃን ቁጥር 5 ላይ በዚሁ መዝሙር ቤቱ ጻድቃን በክብሩ ወይታሰዩ በዲበ ምስካቢሆሙ፣ ጻድቃን በክብሩ ይመካሉ። ወይታሰዩ በዲበ ምስካቢሆሙ፣ በምኝታቸውም ይደሰታሉ ይላል። እውነት ሰው በምኝታው ይደሰታል። ጻድቃን፣ ቅዱሳን፣ ሰማዕታት የምንላቸው በምኝታ አይደሰቱ።
ይልቁን በምኝታቸው፣ በመተኛታቸው፣ በማንቀላፋታቸው፣ በማረፋቸው ያዝናሉ። ምክንያቱም ስጋቸውን እየጎሰሙ ነፍሳቸውን እያነቁ እያተጉ የሚኖሩ ምድራውያን መላእክት መስለው በምድር ላይ ጊዜያቸውን የሚጨርሱ ቅዱሳን እንቅልፍ የላቸውም፣ እረፍት የላቸውም። ከአጋንንት ሲዋጉ፣ ከአላውያን ነገሥታት ሲዋጉ ይኖራሉ እንጂ እረፍት የሚባል ስለሌላቸው በሚያገኙት የስጋ ድካም ሲያርፉ ያዝናሉ እንጂ አይደሰቱም። ታዲያ ምን ለማለት ነው ቅዱስ ዳዊት ጻድቃን በምኝታቸው ይደሰታሉ ያለው? ምኑን ነው ቢሉ፣ በእረፍታቸው በሞታቸው ይደሰታሉ። እረፍት ያለው ሞታቸውን ነው። በምኝታቸው ይደሰታሉ ያለው በማረፋቸው በመሞታቸው፣ ይህን ዓለም በመሰናበታቸው ይደሰታሉ። እኛ ከዚህ ዓለም ስንሰናበት እየተጨነቅ በህመሙም ጊዜ በስቃዩም ጊዜ እየተጨነቅ ቤተሰብም እየተጨነቀ ከቤተሰብ አቅም በላይ ሆኖ የእግዚአብሔርን ውሳኔ አሜን ብሎ መቀበል አቅቶት ቤተሰብም እግዚአብሔርን እያማረረ ነው የምንቀባበረው። አምኖ የሚቀበል የለም። ጻድቃን ግን ሲታመሙም ጥቂት ታመው ያርፋሉ። ጻድቁ ተክለ ሃይማኖት የሶስት ቀን ህመም ሰው ሳይታመም ወይም ደግሞ ወደ ወዲያኛው ዓለም ለመሸጋገር የመሸጋገሪያ ድልድይ መንገዷ ህመም ስለሆነች በዚያችን ምክንያት የዘላለም እረፍትን ማግኘት ስላለባቸው ያችን አርፈዋል። ታመው ነበር፣ በዚያች ህመማቸው ደስተኛ ነበሩ። ያችን ህመማቸውን እንደ ሰማዕታት ካላውያን ነገሥታት ካላውያን መኳንንት ቀርበው በእሳት በስለት ተገርፈው በፍላት ተቀቅለው መከራ እንደተቀበሉት እንዲቆጠርላቸው ያችን የሶስት ቀን ህመማቸውን በእግዚአብሔር ተማጥነው በረከት አግኝተውባታል። የሰማዕትነት ክብርንም በይችመ ምክንያት ሰጥቻለሁ ብሏቸዋል። ጻድቅም ሰማዕት ምናቸው በህመማቸው ምክንያት ሰማዕት፣ በኑሯቸው ደግሞ ጻድቅ ሆነው ኑረዋል። በኑሯቸው ምን ሆነው ኑረዋል? ጻድቅ። ጻድቅ ማለት ምን ማለት ነው? ጸድቀ፣ እውነት አለ፣ እውነት ተናገረ። ጻድቅ ማለት እውነተኛ፣ እውነት የሚናገር፣ ለእውነት የኖረ፣ ለእውነት የቆመ፣ በእውነትም ኑሮ በእውነት የሞተ ማለት ጻድቅ ማለት። አንደበቱ ሐሰት፣ ከልቡናው ክፋት ያልተገኘበት፣ ሁልጊዜ እውነትን የሚናገር፣ ሁልጊዜ ለእውነት የሚመሰክር፣ ሁልጊዜ ለእውነት የሚቆም፣ በእውነትም ህይወቱን የሚመራ ማለት ነው ጻድቅ ማለት። አሁን እኛ ጻድቃን መባል ያልቻልነው በውሸት ስለምንኖር ነው። ክርስትናችንም ውሸት ነው። ስማችንም ውሸት ነው። ልብሳችንም ውሸት ነው። ጸሎታችንም ውሸት ነው። ምስጋናችንም ውሸት ነው። ከልብ አይደለም፣ ለማስመሰል የሚደረግ ነው። እንዲያ በመሆኑ ነው መልስ የማናገኘው። ከእግዚአብሔርም ጠይቀን የጥያቄ መልስ፣ ለምነን የልመና መልስ፣ ልጅ ጠይቀን ልጅ የማናገኝ፣ ሀብት ጠይቀን ሀብት የማናገኝ፣ ጤና ጠይቀን ጤና የማናገኝ፣ ሰላም ጠይቀን ሰላም የማናገኝ፣ ማንኛውንም ነገር ጠይቀን መልስ የምናጣው ሁለሜናችን ውሸት ስለሆነ። ጻድቅ ማለት ግን ከአንደበቱ ሐሰት ከሰውነቱ ክፋት ያልተገኘበት እግዚአብሔርን መስሎ የሚኖር እውነት የሚባል ደግሞ እውነትም መንገድም እኔ ነኝ ብሎ የተናገረ መድኃኔዓለም ክርስቶስ ለስም አጠራሩ ክብር ምስጋና ይሁን። እውነትም መንገድም ህይወትም እኔ ነኝ ያለውን አምላክ መንገድ አድርገው እሱ በሄደበት ጎዳና የሚጓዙ ጻድቃን፣ እሱ አርባ ቀን አርባ ሌሊት ከቆመ ሳያርፍ ከዘረጋ ሳያርፍ ጸልዮ አሳይቶናል። በመጸለዩ የጸሎት ውጤት የማይቀበል ባለመጸለዩ በስንፍና የማይቀጣ አምላክ ለእኛ አርአያ አብነት ለመሆን ተቆመ ሳያርፍ ከዘረጋ ሳያርፍ ጸልዮአል። መንገድም ነኝ አለና እኔ ለበጎቼ ፊት ለፊት እሄድላችኋለሁ ብሎ ስላስተማረ እሱን መንገድ አድርገው የኖሩ ጻድቃን ጻድቅ ይባላሉ፣ ጻድቃን ይባላሉ። ጻድቀ ባህሪ እሱ በሄደባት ጉዞ ስለተጓዙ ለጸሎት ተብቶ ስላሳያቸው ለጸሎት ተብተው ስለኖሩ ስጋቸው
ደርቆ አጥንታቸው ከቆዳቸው ተጣብቆ እስቲኖር ድረስ በጸሎት ብቻ ተብተው ከእርከዋ ተከልክለው ባለመብላታቸው የማይደግሙ ባለመጠጣታቸው የማይደግሙ ባለመልበሳቸው የማይበረዱ ባለመተኛታቸው እንቅልፍ አድሮ የማይጥላቸው ቅዱሳን ፈጣሪያቸውን መስለው ስለሚኖሩ ስለኖሩ ከኖሩም በኋላ በዕለተ ሞታቸው ስነ በዓል ተሰርቶላቸው ጽላት ተቀርጾላቸው ገድል ተጽፎላቸው ቀን ተቆጥሮ በዚህ ቀን የቅዱሱ መታሰቢያ ሆኖ ተሰጥቷቸው በየትኛውም ቦታ ላይ በቤቴና በቅጥሬ ውስጥ ለዘላለም የማይጠፋ ስምና መታሰቢያ እሰጣቸዋለሁ። ከሴት ልጆች ከወንዶች ልጆች ይልቅ የማይጠፋ የዘላለም ስምና መታሰቢያ ትንቢተ ኢሳይያስ ምዕራፍ 56 ቁጥር 1 እስከ 6 በቤቴና በቅጥሬ ውስጥ የቤት የእግዚአብሔር ቤት ነው። ቤትነቱ የእግዚአብሔር መሆኑ እግዚአብሔር የሚመለክበት ቅዱስ ሥጋው የሚቆረስበት ክቡር ደሙ የሚቀዳበት ምዕመናን ሕይወተ ሥጋ ሕይወተ ነፍስ ይሆንናል ብለው በንስሐ ታድሰው የሚቀበሉበት መቼ ተክለ ሃይማኖት ቤተክርስቲያን መጥቶ የተክለ ሃይማኖትን ሥጋ ተቀበሉ የሚል ሰው ክርስቲያን ስለሌለ፣ ጊዮርጊስ ቤተክርስቲያን ሂዶ የጊዮርጊስን ሥጋ ተቀበሉ የሚል ክርስቲያን ስለሌለ፣ ሚካኤል ቤተክርስቲያን ሂዶ የሚካኤል ሥጋ ተቀበሉ የሚል ክርስቲያን ስለሌለ፣ ሚካኤል ሥጋም ስላለበት ገብርኤልም እንደዚሁ በየትኛውም ቤተክርስቲያን የሚቆረሰው ሥጋ የሚቀዳው ደም የክርስቶስ የሚመለሰው እግዚአብሔር ቤቱ የእግዚአብሔር ስለሆነ በቤቴና በቅጥሬ ውስጥ የዘላለም ስምና መታሰቢያ እሰጣቸዋለሁ። ቤቱ ግን አሁን ሲጠራ የማን ቤተክርስቲያን ተብሎ ይጠራል? የማን ቤተክርስቲያን ተብሎ ይጠራል? የተክለ ሃይማኖት ቤተክርስቲያን መታሰቢያ ተብሎ ተሰጥቷቸዋለሁ። ቤትነቱ የእግዚአብሔር ነው፣ የሚመለከው እግዚአብሔር ነው። ቅዱስ እግዚአብሔር ቅዱስ ኃያል ተብሎ ሁልጊዜ ምስጋናው የሚቀርብ ለእሱ ነው። ቅዱሳን በድርሻቸው ደግሞ ምስጋና አላቸው። ነገር ግን ቤትነቱ የእሱ ነውና በዚህ ቤት እንዲህ አይነት ቃል ኪዳን የተሰጣቸው ቅዱሳን በዕለተ ዕረፍታቸው ነው። ሰው ሲሞት ተላቅሶ ቤተሰብ ጨርቅ ዘንዝቆ እንባ ተራጭቶ ይቀብራል። ቅዱሳን የሞቱበት ቀን ግን እንዲህ እንደ ፀሐይ ደምቀን እንደ ፀሐይ ሙቀን እንደ ጨረቃ ደምቀን እናከብራቸዋለን። ምክንያት ይቺ ለቅዱሳኑ ክብር ስለሆነች ሰው ሲወለድ ልል ይባላል፣ ቅዱሳን ሲሞቱ ልል ይባልላቸዋል። ሰው ሲኖር ይከበራል፣ ቅዱሳን ከሞቱ በኋላ ይከበራሉ። ሲኖሩ ግን ክብራቸው ነው የሞቱ። በሰው ዘንድ ክብራቸውን ጥለው የሞቀ የደመቀ ሳይለብሱ ተራቁተው ስጋቸውን አክስተው በወፈሩ ሰዎች ዘንድ ተንቀው ተንቋሸው ይኖራል። ሲሞቱ ግን ሞታቸው ክብራቸውን ይገልጠዋልና ይትሜክሁ ጻድቃን በዲበ ምሳሌሆሙ ወይታሴው በዲበ ምሳሌሆሙ በምኝታቸው ይደሰታሉ። ለምን? በጸሎት ክርስቶስን መስለዋል። በመንገዳቸው በሕይወታቸው ክርስቶስን መስለዋል። ወንጌልን እንደሰበከ ወንጌል ሰብከዋል። መከራ እንደተቀበለ መከራ ተቀብለዋል። ድሆችን እንደወደደ ድሆችን ወደው አገልግለዋል። በአጋንንት አሽከላ የታሰሩትን እሱ እንደፈታ እነሱም በአጋንንት አሽከላ የታሰሩትን ፈተዋል። ጻድቁ ተክለ ሃይማኖት በኢትዮጵያዊ ጻድቅ በመልአኩ በቅዱስ ሚካኤል ብስራት የተወለዱ ናቸው። በብስራተ መልአክ በፈቃደ አምላክ በቅዱስ ሚካኤል ብስራት በአጭሩ ታሪካቸው መጋቢት 29 ቀን መጋቢት 24 ቀን ተጸንሰዋል። መጋቢት 24 ቀን ሊጸነሱ መጋቢት 12 ቀን እናታቸው ተማርካ በአህዛብ እጅ ገብታለች። 10 ቀን ሙሉ የተማረከች እናታቸው እሳት በላ ውሃ ሳትጠጣ 10 ቀን ሙሉ እየጸለየች ከተማረከችም በኋላ መልከ መልካም ነበረችና መቶ ሎሚ ያገባታል ተባለ። ሰማች፣ ፈጣሪዋን በጣም ተማጸነች። ከካህኑ ከእግዚአብሔር ያለ ይሳት ሰጠኝ፣ እንዴት ከአሕዛብ ትሰጠኛለህ አለች። ከካህኑ እንኳን የምትሰጠኝ ልጅ አንተን የማያከብር ከሆነ ማኅፀኔን ዝጋው ብዬህ ነበር አለች። እንዲያው ፈቃደ ሥጋ ለመፈጸም ተሽቀዳድመው
የሚወለዱ አይደሉም ቅዱሳን። ጸሎት ተጸልየውላቸው ነው የሚወለዱት። እኛ ያተባረክነው ልጆቻችንም እንዳይባረኩ ያደረግነው ለፈቃደ ሥጋ ተሯሩጠን እንወድቃለን። ስመ እግዚአብሔር አንጠራም። እንወለደውም ደግሞ እግዚአብሔርን የማያውቅ ስመ እግዚአብሔር የማይጠራ እግዚአብሔር የማያከብር የሆነ እናት አባቱን የማይታዘዝ ለሀገር ደንት የሌለው ለሃይማኖት ሀሳብ የሌለው ይሆናል። እነሱ ግን ቅዱሳኑ ከመወለዳቸው በፊት ወላጆቻቸው አጥቀው ይጸልያሉ፣ በእግዚአብሔር ፊት ይቆማሉ። ወደ ምኝታ ከመሄዳቸው በፊት በስዕለ ማርያም ፊት ቁመው እመቤቴ አማላጅነትሽ ማሪው አምላክ ቸርነቱ ይደረግልን፣ ስጋችን ለማስደሰት አይደለም የምንወድቀው ዘር ለማግኘት ነው፣ ዘር ለማግኘት ነው፣ ተክተን ለመኖር ነው። የምናገኘው ዘር ደግሞ አንተን የሚያከብር ሃይማኖቱን የሚጠብቅ ቅድስና ያለው ይሁንልን። ካልሆነ ግን ፍሬያችንን አምክነው፣ ማይጸሪየን ዝጋው፣ ወንዱም ፍሬን አምክነው፣ በፊት ቁሞ የሚታይ አይሁን። እንዲህ ብለው ስለጸለዩ እንደ ሀሳባቸው የሆነ ልጅ ይሰጣቸዋል። ከነሱ የበለጠ ልጅ ይሰጣቸዋል። ቁና ዘርቶ ኩንታል እንደማምረት ማለት ነው። ትንሽ ዘርቶ ብዙ እንደማምረት ነው። ዛሬ ግን ትንሽ ዘርቶ ትንሽ ማጨድም አልተቻለም አይደለም? ትንሽ ዘርቶ ያን ያህል እንኳን ዘሩን ማውጣት አልቻል እያለ ነው። ትንሽ ዘርቶ ብዙ ማምረት የሚቻለው ጸሎት ቅድሚያ ከእግዚአብሔር ጋር ሲገናኙበት ነውና በዚያ በአስሩ ቀን ከመጋቢት 12 እስከ 24 ባለው ቀን እስከ መጋቢት 22 እስከ መጋቢት 22 ለአስር ቀን ያህል እህል ሳትቀምሷ ሳትጠጣ እንቅልፍ ሳታይ ወደ አሕዛብ እንዴት አስገባኝ? ሁኖም ከገባው በኋላ በታምር አውጣኝ፣ ለዚህ ለአሕዛቡ እንዳትዳርገኝ እያለች ስትጸልይ መጋቢት 22 ቀን ደረሰ። መጋቢት 22 ቀን ንጉሱ መሰሎሚ የማረካትን ዚሃራያን በክብር በንግስትነት የሚያገባበት ቀን ነበር። በዚያ በሰርጉ ዕለት አጥብቃ ስታለቅ እንባዋ እንደ ጎርፍ ሲፈስ መልአኩ ቅዱስ ሚካኤል እንደ በረዶ ነጭ ለብሶ ነጭ ተጎናጽፎ ክንፉ እያማታ እንደ መብረቅ በሚያስፈራ በሚያስደነግጥ ግርማ ያች ዞረር የምትባል ቦታ ላይ ወረደ። ሰርገኛው ንጉሱም ሙሽራው ንጉሱም ሰርገኛ የሆነው አዳሚው ታዳሚው በሙሉ እንደ ቅጠል ረገፉ፣ እንደ አሸዋ ተለጠፉ፣ እንደ ግንድ ተረበረቡ። በዚህ ጊዜ ቅድስት ዚያርያን መልአኩ ቅዱስ ሚካኤል በክንፉ ብድግ አፈፍ አደረገና እቅፍ አደረገና እንደሚበራ አይሮፕላን ይዞ አስበረረ። ክብር ምስጋና ለመድኃኒዓለም። ወስዶ ጸጋ ዘአብ በሚያጥንበት በሚያገለግልበት ቤተ መቅደስ ከዚያ ውስጥ አስገባና እነኋት ብሎ ሰጠው። ጸጋ ዘአብም ሲያት ተደነቀ። መጀመሪያ እንዲያውም እሷ አልመሰለችውም ነበር። በአስር ቀን ለውጥ እህል ሳትበላ እንደ ሰለስቱ ደቂቅ ፊቷ እንደ ፀሐይ የሚያበራ ሁኖ ነበር። እኛ በልተን አመድ ይነፋብናል። ቅዱሳን ሳይበሉ እንደ ፀሐይ ያበራል። ይገርማል። ለምን? ክብሬ ትዛቲ ለኩሉ ጻድቃን፣ ለቅዱሳን ሳይበሉ ማብራት፣ ሳይበሉ መክበር፣ ሳይበሉ መበርታት፣ እንደ ብረት ጠንክሮ ቁሞ መጸለይ ክብራቸው ስለሆነ ሳትበላ እንደ ፀሐይ ያበራች ስለመጣች መጀመሪያ ሊያውቃት እንኳን አልቻለም፣ ተጨነቀ። በኋላ ግን ቀርቦ ሲያዋያት እሷ ናት ፈጣሪውን አመሰገነ። አንገት ለአንገት ተያይዘው ደስታቸውን በእንባ ገለጹ፣ ተላቀሱና እስከ ያችን ቀን በማግስቱም 23ን ጨምሮ አገልግሎ በ23 ማታ ወደ ቤቱ ገባ። በ24 መጋቢት 24 ፈቃድ እግዚአብሔር ይሁን ብለው ቅድም እንዳልኳችሁ በጸሎት ተብተው ጸልየው ፈጣሪን ጠይቀው በምኝታቸው አረፉ። ያን ቀን ጻድቁ ተክለ ሃይማኖት ተጸነሱ። መጋቢት 24 ቀን 9 ወሩን ጠብቆ ታኅሳስ 24 ቀን ተወለዱ። 24 ቀን ታኅሳስ ሲወለዱ እንደ ተወለዱ ፊታቸውን ወደ ምስራቅ አዞረው፣ ምስራቅ ማይደረግ እግዚአብሔር
የእግዚአብሔር ማደሪያ ወይም የእግዚአብሔር መገለጫ የእግዚአብሔር ስፍራ ተብሎ ይታመናልና ፊታቸውን ወደ ምስራቅ አዙሮ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል ብለው ስላሴን አመሰገኑ በተወለዱበት ዕለት። መቼም መናፍቅ አልታደረምና እንዴት አንድ ቀን ወዲያው የተወለደ ሕፃን እንዲህ ብሎ አፍ ፈቶ ይናገራል ሊል ይችላል። ባያነብ ነው እንጂ የበላም አህያ አሳፋ ወጣ እንዴት ትመታኛለህ ምን አደረግኩ ብላ ተናግረ። ሰው ከእንስሳ በላይ ነውና ዮሐንስስ የስድስት ወር ጽንስ ሆኖ በማይጸን ውስጥ ሆኖ ፈጣሪውን አውቆ ድንግል ማርያምን ድምጿን ሰምቶ ለድንግል ማርያም የጸጋ ስግደት ለፈጣሪው የአምልኮት ስግደት ሰግዶ የለም በማይጸን ውስጥ ጽንሱ በማይጸን በደስታ ዘለለ ያለችውን ኤልሳቤት የሉቃስ ወንጌል ምዕራፍ አንድ ላይ ያለውን ቅዱስ ያሬድ ኢትዮጵያዊ ሊቅ ደግሞ ሰገደ ብሎ አበስሮታል። እንኳን የተወለደ በማይጸን ያለ ፈጣሪውን አውቆ የሚሰግድ የእግዚአብሔር ስራው ድንቅ እኮ ነው። ኤርምያስን በእናት ማይጸን ቀደሱ ለየው አከበርኩ ብሎ የተናገረ አምላክ ተክለ ሃይማኖትን በእናታቸው ማይጸን ቀደሳቸው፣ አከበራቸው፣ ለያቸው። ሲወለዱ ለአብ ለወልድ ለመንፈስ ቅዱስ ምስጋና የሚያቀርቡ አንደበተ ርቱዕ አደረጋቸው። በዚህ አንደበተ ርቱዕነታቸው 99 ዓመት ከ8 ወር ከ10 ቀን በምድር ላይ ያለማቋረጥ ፈጣሪያቸውን አመሰገኑ። ስንት ቀን? 99 ዓመት ከ8 ወር ከ10 ቀን 99 ዓመት ከ8 ወር ከ10 ቀን ሲሆናቸው ነሐሴ 24 ዛሬ አረፉ። ከዚህ ዓለም ድካም አረፉ። ከማረፋቸው በፊት ከፈጣሪያቸው ቃል ተነጋገሩ። ምን ብለው? ሞታቸው ሰማዕትነት እንዲሆንላቸው ይህን ክብር ተቀብለዋል። ህመማቸው የሶስት ቀኗ እንደ ሰማዕትነት እንድትሆንላቸው ይህን ቃል ኪዳን ተቀብለዋል። ሌላው ስምህን የጠራ መታሰቢያህን ያደረገ ዝክርህን የዘከረ ቤተ ክርስቲያንን የሰራ ለቤተ ክርስቲያን አቅሙ የፈቀደውን በጎ ነገር ያደረገ ቢያጣ ቢቸግረው ቀዝቃዛ ውሃ የሰጠ እያለው አይደለም ጠጅ ማድረግ ሲችል፣ ጠላ ማድረግ ሲችል፣ እንጀራ መጋገር ሲችል፣ ስጋ አርዶ መጋበዝ ሲችል፣ አቅም እያለው ቀዝቃዛ ውሃ ነው ያለው ብሎ ቀዝቃዛ ውሃ የሚዘክር ያ በኦሪቱ እግረ ሰባራውን አይነ ቃባውን ለእግዚአብሔር የማይመቸውን እንስሳ ደካማውን የፈሳውን መርጦ ወደ እግዚአብሔር ያቀረበን ሰነፍ ካህን ወይም ደግሞ አቤልና ቃየል መስዋዕት ሲያቀሩ መቼም እግዚአብሔር አይበላው ብሎ ከነ እንክርዳዱ ያቀረበውን ቃየልን ይመስላል። ሲያጣ ግን የቅዱሳኑ በረከት፣ የድንግል ማርያም በረከት፣ የመላእክት በረከት፣ የእግዚአብሔር በረከት እንቸርነት እንዳይቀርበት በማጣቱ እንዳይቀርበት ቀዝቃዛዋ የሰጠው ዋጋው አይጠፋም ተባለ። ስላጣ እግዚአብሔር ቸርነቱ ተመልከቱ። ብናጣ እንኳን ውሃ የሚያጣ ስለሌለ ውሃ ለሁሉ ስለሰጠ ውሃ ሰጥቶ መዳን የሚቻልባት ሃይማኖት ምእመና እንዲሁ ድክመታችን ይህን እንኳን አድርጎ መዳን አቅቶን። ስለዚህ ለቅዱሳኑ ይህ ቃል ሲሰጥ የቃል ኪዳን ሲሰጥ ስምን የጠራ ይህን ሁሉ ያደረገው እስከ 10 ትውልድ ምር የልሃለሁ የሚል ቃል ኪዳን ተቀበሉ። ጻድቋ ወደ ላይ ባ እስከ ስንት ትውልድ? እስከ 10 ትውልድ ምር የልሃለሁ። ይህ ማለት ምን ማለት ነው? የጸጋ ዘአብ ጸሎት፣ የእግዚአብሔር ጸሎት ተክለ ሃይማኖት እንዲወለዱ እንዳደረገ በተክለ ሃይማኖት ስም የዘከሩ ሰዎች የእነሱ ጸሎት፣ የእነሱ ምጽዋት፣ የእነሱ ዝክር እነሱን የመሰሉ ልጆች ከወለዱ ነው። እናት አባትህ በጎ ሰርተው አንተ ጫት ስትቅም ብትውል በእነሱ ጸሎት እድናለሁ ብላ አትሞል። እስከ 10 ትውልድ ቃል ኪዳናቸው እንዳንጠፋ የሚጠብቀው በመንገዳቸው እንድንሄድ መንገዱን ይመራናል ማለት ያግዘናል። ከስንፍና ያነቃናል፣ ያተጋናል፣ በጎ እንድንሰራ ይመራናል። ለዚያ ነው ከዚህ ወጥተህ ግን የለም ያ የእናቴ አባቴ ቃል ኪዳን አለ ብሎ የሚተኛ ግን እንግዲህ እንዴት ይሆናል? ያው በእናት በስጋዊ ዓለም እንኳን እናት አባት
አራሽ ገበሬ ሆኖ ያመረቱት እህል እስከ ስንት ዓመት ይበላል? ከዚያ በኋላ ያን ይበቃኛል ብለህ በዓመቱ ባዘራ ትበላለህ? በዓመቱ ባዘራ አምና የዘራሁት አለ ይበቃል ብለህ ወይም የአባቴ ብር ይበቃኛል ብለህ ያልቃል አያልቅም? ያን ያልቃል። ቃል ኪዳኑም ደግሞ ከነሱ ብቻ ክብሩ ወደ እነሱ ይተቀለላል፣ አንተ ስላልፈለግከው ማለት ነው። ስለዚህ ይቺ ለቅዱሳኑ ክብር ናት። የልጅ ልጅን እስከ አስር ትውልድ እምርልሃለሁ፣ ቤተ ክርስቲያንን የሰራ እንዲህ አደርግልሃለሁ። ይቺ ለቅዱሳኑ ክብር የተሰጠች ናት። ሌላው ደግሞ ለቅዱሳኑ የተሰጠው ክብር በእግዚአብሔር ቀኝ መቆም ነው። ያን ጊዜ ሰይፍ ዘክሬ አፉሁ ውሰደው፣ ሁለት የተሳለ ሰይፍ በእጁ ያለ እግዚአብሔር በፊቱ ሲቆሙ በፊታቸው ሲቆም ጻድቃንን እናንተ አባቴ ቡሩካን ወደ እኔ ኑ፣ ዓለም ሳይፈጠር የተዘጋጀላችሁ መንግሥተ ሰማያት ትወርሳላችሁ ሲላቸው ይችለ ቅዱሳኑ ክብር ናት። ኃጥአንን እናንተ የተረገማችሁ ከኔ ወግዱ፣ ዓለም ሳይፈጠር የተዘጋጀውን ለሰይጣንና ለመልእክተኞቹ የተዘጋጀውን ገሃነመ እሳት ትወርሳላችሁና ወደ ሲኦል ሂዱ ሲባሉ ቅዱሳንን ሲያንኳስሱ ሲንቁ የነበሩ ባለጸጎች ሁሉ ያን ጊዜ አይናቸው እያየ የናቋቸው ቅዱሳን በፊታቸው ሲከብሩ እነሱ ከበርቴዎች ነን ታላቆች ነን ብለው ራሳቸውን አኩርተው የነበሩ ሲጎሳቆሉ በዚህ በአንዲት አደባባይ በምሳ ጽዮን በደብረ ጽዮን ሲተያዩ ይቺ ለቅዱሳኑ ክብር ናት። ክብር ይዛት ለሁሉ ጻድቃኑ የተባለችው ያቺ መጨረሻዋ ቀን ናት። ሁሩና ንዑ የምትል ፍርድ የምትሰጥባት ኃጥአን ሂዱ ሲባሉ ጻድቃን ኑ ሲባሉ በዚህ ምድር ላይ ሂዱ እያሉ ሲያዙ የኖሩ ሰዎች አሁን ሂዱ ሲባሉ ወገኖቻቸውን መሰሎቻቸውን ኃጢአት ሰሪዎቹን ከራሳቸው ጋር ሊያከብሩ ኑ ሲሉ የነበሩ ያን ጊዜ አብረው ተባብረው ሂዱ ሲባሉ ቅዱሳን ማየታቸው ችለ ቅዱሳኑ ክብር ናት። ስለዚህ ዛሬ እኔና እናንተ የቅዱሳኑን ስም ጠርተን በዓል ስናከብር እነሱ ከገቡበት ክብር መንግሥተ ሰማያት ለመግባት አስበን ተመኝተን ነው። እነሱ የሚገቡት የት ነው? አሚሃ ይበሩ ጻድቃን ምስቤተ እደ በመንግሥተ አብሆም። ጻድቃን ያን ጊዜ በአባታቸው መንግሥት ከፀሐይ ሰባት እጅ አብርተው ይታያሉ። ከምን ከምን ስንት እጅ? ከፀሐይ ከዚህ ዓለም ፀሐይ ሰባት እጅ አብርተው በአባታቸው በእግዚአብሔር መንግሥት ይታያሉ። ንስረ ሃይማኖት ያን ጊዜ ታዲያ እኔና እናንተ ዛሬ ቤተክርስቲያናቸውን የምንሳለፍ ዕጣን ጧፉን የምንሰጥ በስማቸው አቅማችን የፈቀደውን የምናደርግ ቤተክርስቲያን ለመትከል ቦታው ጠቧል ብለን ቦታ ገዝተን ለጻድቁ ክብር አስፍተን የምንገለግል የምናገለግል ሁሉ በጻድቁ ዋጋ እንከብራለን። የጻድቅን ዋጋ በጻድቁ ስም ቀዝቃዛዋ የሰጠን የጻድቁን ምን ያገኛል? ዋጋ የጻድቁ ዋጋ ምንድን ነው? ከፀሐይ ሰባት እጅ ማብራት ሌላ ዋጋ የላችሁ። ፈረሰቁ አይሸሉም። ከፀሐይ ሰባት እጅ ማብራት ከሆነ የጻድቁ ዋጋ እኔና እናንተ በጻድቅ ስም በነቢይ ስም የምናደርጋቸው ነገሮች ሁሉ የነቢዩን ዋጋ ያሰጣሉ ማለት እነሱን ተከትለን ከብረን ለመንግሥተ ሰማያት እንበቃለን ማለት ነው። ያብቃል። ክብር ይዛት ለሁሉ ጻድቃ አባታችን ታላቁ የቤተ ክርስቲያን ሊቅ በእውነት በሚገባን በጥሩ ምሳሌ እንዲያው ከሰዓት አኳያ እንጂ ሲያስተምሩ ብለው ቢያድሩ በእውነት እኔ አልተገባ ይሆን። እንኳን ለታላቁ ቅዱሳን አቡነ ተክለ ሃይማኖት ቅዱስ ክርስቶስ ሳምራና ቅዱስ ቶማስ ዘማርስ ዓመታዊ የእረፍት በዓል በሰላም አደረሳችሁ። ቅዱስ ተክለ ሃይማኖት ሐዋርያዊ ልደት፣ መልካም ዛፍ መልካም ፍሬን ያፈራልና ተክለ ሃይማኖትን የወለዱ ደጋጉ ጸጋ ዘአብ ካህኑና እግዚአብሔርያ ናቸው። እርሱ በክህነቱ እርሷ በደግነቱ በምጽዋቷ ጸንተው ቢኖሩ እግዚአብሔር ጣፋጭ ፍሬን ሰጥቷቸዋል። በዳሞቱ ገዢ በመቶሎሚ አደጋ ቢደርስባቸው ቅዱስ ሚካኤል ጸጋ ዘአብን ከሞት እግዚአብሔርያን ከትድምርተ አረሜ ከአረማዊ ጋብቻ አድኗቸዋል። በኋላም የቅዱስን መወለድ አብስሯቸዋል። ጻድቁ አቡነ ተክለ ሃይማኖት
የጸነሱት መጋቢት 24 ቀን በ1206 ዓመተ ምህረት ሲሆን የተወለዱት ደግሞ ታህሳስ 24 ቀን በ1207 ዓመተ ምህረት ነው። በተወለዱበት ቀንም ብዙ ታምራት ተገልጸዋል። ቤታቸውም በበረከት ሞልቷል። እድገት የጻድቁ የመጀመሪያ ስማቸው ፍስሐ ጽዮን ይሰኛል። ይህንን ስም ይዘው አባታቸው ጸጋ ዘአብን ተከትለው አድገዋል። በተለይ ቅዱሳን መጽሐፍትን፣ ብሉያትን፣ ሐዲሳትን ተምረዋል። በስጋ ጎዳናም ብርቱ አዳኝ እንደነበሩ ይነገራል። ዲቁናም ከወቅቱ ጳጳስ አባ ጌርሎስ ተቀብለዋል። መጠራት አንድ ቀን ፍስሐ ጽዮን ለአደን ወጥቶ ሲያነጣጥር ድንገት ከሰማይ አስደንጋጭ ድምፅ ተሰማ። የክቡር ባለቤት ጌታችን ኢየሱስ ክርስቶስ አእላፍ መላእክት እያመሰገኑ በሚካኤል ክንፍ ተቀምጦ ወረደ። የወጣቱን አዳኝ ፍርሃቱን አርቆ ጌታችን ተናገረ። ከዛሬ ጀምሮ ስምህ ተክለ ሃይማኖት፣ ተክለ ስላሴ ይሁን። ከዚህ በኋላ አራዊትን ሳይሆን ነፍሳትን ታድናለህ። ዘወትር ካንተ ጋር ነኝ ብሎ በግርማ አረገ። ቅዱስ ተክለ ሃይማኖት ከዚህ ጊዜ በኋላ ሰዓትን አላጠፉም። ንብረታቸውን ለነዳያን ብትነው በትር ብቻ ይዘው ቤታቸውን እንደተከፈተ ወደ ምናኔ ወጡ። አገልግሎት ቅዱስ ተክለ ሃይማኖት ከጳጳሱ ቅድስና ተቀብለው የወንጌል አገልግሎት ጀመሩ። በመጀመሪያ ስብከታቸው እዚያው ሸዋ ጽላልሽ አካባቢ ብቻ በአስር ሺህ የሚቆጠሩ ሰዎችን አሳምነው አጠመቁ። ያን ጊዜ ኢትዮጵያ ሁለት መልክ ነበራት። አንደኛ ዮዲት ጉዲት በፈጠረችው ጣጣና በእስላሞች ተጽዕኖ ወደ ደቡብ አካባቢ ያለው ነዋሪ አንድም ሃይማኖትን ክዷል ወይም በባዕድ አምልኮ ተጠምዷል። ሁለተኛ ደግሞ በዛግዌ ነገስታት ጥረት ክርስትናና ምናኔ ተነቃቅቶ ነበር። ግማሹ ሀገር በጨለመበት ወቅት የደረሱት ሐዲስ ሐዋርያ አባ ተክለ ሃይማኖት በወጣት ጉልበታቸውና በኃይለ መንፈስ ቅዱስ ብዙ ቦታዎችን አደረሱ። ህዝቡን፣ መሳፍንቱን ወደ ሃይማኖት መልሰው ማርያኖችን፣ ጠንቋዮችን አጥፍተዋል። ገዳማዊ ህይወት ቅዱስ ተክለ ሃይማኖት በወንጌል ብርሃን ኢትዮጵያ ከማብራታቸው ባለፈ ገዳማዊ ህይወትንም አስፋፍተዋል። እርሳቸው ከሁሉ የተሻሉ ሳሉም በሶስት ገዳማት በረድኤት አገልግለዋል። እነዚህ በአቡነ በጸሎት ሚካኤል ገዳም ለ12 ዓመታት፣ በአቡነ ኢየሱስ ሞአ ዘሐይቅ ገዳም ለ7 ዓመታት፣ በደብረ ዳሞ ከአቡነ ዮሐኔ ጋር ለ7 ዓመታት፣ በአጠቃላይ ለ26 ዓመታት አገልግለዋል። በአቡነ ኢየሱስ ሞአ ከመነኮሱ በኋላም ወደ ምድረ ሸዋ ዞረሬ ተመልሰው በአንዲት በዓት ውስጥ ለ22 ዓመታት ቆመው ጸልየዋል። በተሰበረ እግራቸውም 6 ጥሮችን በግራና በቀኝ ተክለው ለ7 ዓመታት ጸልየዋል። 6 ክንፍ ኢትዮጵያዊ ጻድቅና ሐዋርያ ቅዱስ ተክለ ሃይማኖት ከኢትዮጵያ ወደ ኢየሩሳሌም ተጉዘው ከቅዱሳት መካናት ተባርከው ጻድቁ ምድረ እስራኤል የገቡት በየመንገዱ መንፈሳዊ ዘርን እየዘሩ እያስተማሩ እያሳመኑ ነበር። የወቅቱ ሊቀ ጳጳስ አባ ሚካኤል ጋርም ተገናኝተው ብራኬን ተሰጣጥተዋል። ዋናው ጉዳይ ግን ከዚህ በኋላ ነው። ጻድቁም እመቤታችንና ጌታችን ከጽንሰታቸው እስከ እርገታቸው የረገጧቸውን ቦታዎች ሲመለከቱ በፍጹም ተደምሞ እንባቸው ይፈስ ነበር። ምክንያቱም እግዚአብሔር ስላበቃቸው ተክለ ሃይማኖት የሚያዩት ቦታውን አልነበረም። በግሃድ በቤተ መቅደስ ብስራቱን፣ በቤተልሔም ልደቱን፣ በቤተ ዮሴፍ ግዝረቱን፣ በፈለገ ዮርዳኖስ ጥምቀቱን፣ በቤተ አልዓዛር ተአምራቱን ይመለከቱ ነበር። የጉብኝታቸውም የመጨረሻው ክፍል ወደ ሆነው ቀራንዮ ደርሰው ጌታቸውን እንደተሰቀለ ሆኖ ቢመለከቱት ከዓይናቸው ይፈስ የነበረው ቁጡ እንባ መልኩን ቀየረና ዓይናቸው ጠፋ። በዚያች ቅጽበት ስም አጠራሯ የከበረ እመቤታችን ድንግል ማርያም ፈጥና ደርሳ ተክልዬን ወደ ሰማይ አሳረገቻቸው። በዚያም የብርሃን ዓይን ተቀብለው 6 ክንፍን አብቅለው የወርቅ ካባ ላንቃ ለብሰው ማዕጥንተ ወርቅን ይዘው ከ24ቱ ካህናተ ሰማይ ተደምረው ስላሴን በአንድነትና በሶስትነት ተመልክተው ስብሐት ወክብር ለስሉስ ቅዱስ ይደሉ ብለው መንበረ ጸባኦትን አጽነው ወደ መሬት ተመልሰዋል። ተአምራት የተክልዬ ተአምራት እንደ ሰማይ ከዋክብት የበዛ ነው።
ሞት አስነስተዋል፣ ድውያንን ፈውሰዋል፣ አጋንንትን አሳደዋል፣ እሳትን ጨብጠዋል፣ በክንፍ በረዋል፣ ደመናን ዙፋን አድርገዋል፣ ብዙ ደቀ መዛሙርትን አፍርተው ደብረ ሊባኖስን መስርተዋል። በዚያም ሴትና ወንድ መነኮሳት እንደ ሕፃናት አብረው ኖረዋል፣ በዘመናቸው ሰይጣን ታስሯልና። እረፍት። ጻድቅ ሰማዕት ሐዋርያ አቡነ ተክለ ሃይማኖት ብርሃን ሆነው መከራን በብዙ ተቀብለው እልፍ አእላፍ ፍሬን አፍርተው በተወለዱ በ99 ዓመት ከ8 ወር ከ1 ቀናቸው ነሐሴ 24 ቀን በ1306 ዓ.ም አርፈዋል። ጌታ ድንግል ማርያም እና ቅዱሳን ከሰማይ ወርደው ተቀብለዋቸዋል። 10 ትውልድ የሚያስምር ቃል ኪዳን ተቀብለዋል። ቅድስት ክርስቶስ ሳምራ። እጅግ የከበረች የተመሰገነች እናታችን ቅድስት ክርስቶስ ሳምራ እናመሰግናታለን። እርሷ በሁሉ ጎዳና ፍጹምነትና ፍጹምነትን ያሳየች ኢትዮጵያዊት እናት ናት። ገና ከልጅነት የነበራት የትህትና የመታዘዝ ህይወት እጅግ ልዩ ነበር። እናታችን ቅድስናን ያገኘችው ገና በትዳር ውስጥ እያለች ነው። ከተባረከ ትዳሯ 12 ልጆችን አፈርታ ምጽዋትን የዕለት ተግባሯን አድርጋ ኑራለች። በዚያ ደግነቷም ሞት እስከ ማንሳት ደርሳለች። አብያተ ክርስቲያናትን አንጻ አንድ ልጇን ዳግማዊ ቂርቆስን አዝላ ምናኔ ወጥታለች። በደብረ ሊባኖስ ውስጥ የቆየችው ቅድስት እናት ተጋድሏን የፈጸመችው ግን ጣና ሐይቅ ውስጥ ነው። በተለይ ለ22 ዓመታት ሐይቅ ውስጥ ነው። በተለይ ለ22 ዓመታት ሐይቅ ውስጥ አካሏ አልቆ አሳ በሰውነቷ ውስጥ እስከሚያልፍ ድረስ ተጋድላለች። በቀኝና በግራ 12 ጦሮችን ተክላም ጸልያለች። ብዙ ኃጥአንን አማልዳ 12 ክንፎችን አብቅላ ከፍ ከፍ ብላለች። ከርኅራኄዋ ብዛት የተነሳ ሰይጣንን እንኳን ለማስታረቅ ሞክራለች። ጌታም ከሲኦል ነፍሳትን እንድታወጣ ፈቅዶላታል። ቅድስት ክርስቶስ ሳምራ ያረፈችው በዚህ ዕለት ሲሆን አጽዋሟ ዛሬ በራሷ ገዳም ጣና ዳር ይገኛል። ቅዱስ ቶማስ ዘመርዓስ። ቅዱስ ቶማስ መርዓስ በምትባል ሀገር የፈለገ የንጋት ኮከብ ጻድቅ ገዳማዊ ጳጳስ ሐዋርያ ሰማዕትና ሊቅ ነው። የዚህን ቅዱስ ተጋድሎ እንደ እኔ ያለው ሰው አይቻለውም። የእርሱ ሕይወት ክርስትና ምን እንደሆነ ያሳያል። ቅዱስ ቶማስ ከልጅነቱ ቅዱሳት መጽሐፍትን እየተማረ ገና በወጣትነቱ መንኖ ገዳም የኖረ ርዕስ በምትባል ሀገር ጵጵስና ተሾሞ በእረኝነት ያገለገለ በሐዋርያዊ አገልግሎት ብዙ አህዛብን ወደ ክርስትና የመለሰ በዘመነ ሰማዕታት ብዙ መከራን የተቀበለ አባት ነው። ጨካኞች ቅዱስን ለ22 ዓመታት አካሉን እየቆራረጡ ለጣዖታቸው ያጥኑ ስለነበር ሁለት እግሮቹ፣ ሁለት እጆቹ፣ ሁለት ጆሮቹ፣ ሁለት አፍንጫዎቹ፣ ሁለት አይኖቹ ሁሉ አልነበሩም። ነገር ግን እንዲሁም ሆኖ አልሞተም ነበር። በመጨረሻም በዘመነ መናፍቃን አሪዎስን ካወገዙት 318 ሊቃውንት እንዳንዱ ተቆጥሯል። ቅዱስ ቶማስ ጵጵስና በተሾመ በ40 ዓመቱ በዚች ቀን አርፏል። የጻድቃንን ሰማዕታት የሐዋርያትና የሊቃውንትና አክሊልም ተቀብሏል። የጻድቅ አባታችን ቅዱስ ተክለ ሃይማኖት የቅድስናና የክብር ስሞች ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ፣ ፍስሐ ጽዮን፣ ሐዲስ ሐዋርያ፣ መምህረ ትሩፋት፣ ካህናተ ሰማይ፣ ምድራዊ መልአክ፣ ስድስቱ ክንፍሁ፣ ባለ ስድስት ክንፍ ጻድቅ ገዳማዊ፣ ትሩፈ ምግባር ሰማዕት፣ የኢትዮጵያ መነኮሳት አለቃ፣ ፀሐይ ዘበጸጋ፣ የኢትዮጵያ ብርሃኗ፣ ብእሴ የእግዚአብሔር ሰው መናኔ፣ ኤጲስቆጶስ እጨጌ። እነዚህ አባታችን ስሞች እንደ ዘመኑ ሰው ለመሞጋገስ የወጡ ሳይሆን ሁሉም በትክክል ስራዎችና ለቤተ ክርስቲያን የሆነላትን የሚያዘክሩ ናቸው። አምላከ ቅዱሳን በወላጆቹ ምልጃ ክብራቸውን ያድለን፣ በረከታቸውን በዝቶ ይደርብን፣ አሜን። ነሐሴ 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ 1 ቅዱስ አቡነ ተክለ ሃይማኖት መምህረ ትሩፋት፣ 2 ቅዱስ ክርስቶስ ሳምራ ጻድቂት፣ 3 ቅዱስ ቶማስ ዘመርዓስ፣ 4 አበው አብርሃም፣ ይስሐቅና ያዕቆብ። ወርሃዊ በዓላት፦ 1 አቡነ ዘዮሐንስ ጻድቅ ዘክብሯን፣ 2 ቅዱስ አጋቢጦ ጻድቅ ኤጲስቆጶስ፣ 3 ቅዱስ አብላሪዮስ ታላቁ፣ 4 24ቱ ካህናተ ሰማይ ሱራፌል፣ 5 ቅዱስ አባ ሙሴ ጸሊም። ነቢይ በነቢይ ስም የሚቀበል የነቢዩ ዋጋ ይወስዳል፣ ጻድቅም በጻድቅ ስም የሚቀበል ጻድቁን ዋጋ ይወስዳል። ማቴዎስ ምዕራፍ 10 ከቁጥር 40።
ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። አባታችን ቃለ ሕይወት ያሰማልን፣ ቃለ በረከትን ያሰማልን። እህታችን ወለተ ማርያም ቃለ ሕይወት ያሰማልን። እህታችን በረከታችሁ ይድረሰን። በድጋሚ እንኳን አብሮ አደረሰን። በእውነት አባታችን አቡነ ተክለ ሃይማኖት በረከታቸው ረዳታቸው ይደርብን፣ እኔም በረከቱ ይድርሰኝ ዘንድ አንድ ዝማሬ ዘምራለሁ። በስላሴ ስም እያመንኩ በእናታችን በድንግል ማርያም አማላጅነት በጻድቃን በሰማዕታት ጸሎት ምልጃ ተራዳኢነት እያመንኩኝ እንዲሁም በአባታችን በአቡነ ተክለ ሃይማኖት ምልጃ ጸሎት እያመንኩ ዘምራለሁ። ገድሉ ታምራቱ እጅግ ብዙ ነው። ጣዖቱን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያት አባ ተክለ ሃይማኖት ዘኢትዮጵያ ዳግማዊ ዮሐንስ ጥፍር የታጠቀ ፍጹም ማኅታዊ ጠላት ያስጨነቀው ጽካዝያ ፍሬ ዛፍ ሆኖ በቀለ በደብረ ሊባኖስ ምናን አስከተለ። ገድሉ ታምራቱ እጅግ ብዙ ነው።
ጣቱን አዋርዶ የተሸለመው የተዋሕዶ ኮከብ ተክሌ ሐዋርያት አባ ተክለ ሃይማኖት ዘኢትዮጵያ ደካማ መስሏቸው በአንድ እግሩ ላይ ቢያዩት ባለ ስድስት ክንፉ ተክሌን አባት እርሱስ አንበሳ ነው የናገር ደብረ አስቦ ይናገር ደብረ አስቦ ሌጌዎን ሲዋረድ እፍረት ተከናንቦ ገድሉ ታምራቱ እጅግ ብዙ ነው። ጣቱን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያት አባ ተክለ ሃይማኖት ዘኢትዮጵያ ከካህናት መካከል ብሩህ ነው ተክልዬ መጣው ከገዳሜ ልሳለመው ብዬ የኢትዮጵያዊ ቅዱስ አባ ተክለ ሃይማኖት ወልደ ዋይት ብል ምድርቷን ቀደስካት ገድለ ታምራቱ እጅግ ብዙ ነው። ጣዖቱን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያት አባ ተክለ ሃይማኖት ዘኢትዮጵያ የባረከ ውሃ የረገጥከው መሬት ጥራ ያረፈበት ሆኖ ጸበል እምነት ኑና ተመልከቱ ደውያን ሲፈወስ ይሰብካል ተክልዬ ዛሬም እንደ ጥንቱ ገድለ ታምራቱ እጅግ ብዙ ነው። ጣዖቱን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያት አባ ተክለ ሃይማኖት ዘኢትዮጵያ። አሜን። ስለ መዝሙር የመዝሙሩ ባለቤት ልዑል እግዚአብሔር የተመሰገነ የተባረከ ይሁን። እኔ በጎደልኩት እግዚአብሔር አምላክ ይሙላልን። አሜን አሜን። በእውነት ዛሬ በጣም እጅግ በጣም ለእኛ ደስ የሚል ቀን ነው። ያው 14 ዓመት የተዘጋው ቤተክርስቲያናችን ተከፍቶ ታቦት ጽላት ባይኖር እንኳን ክርስቲያኑ በእምነት ሁሉ ነገር ይሆንልናል ብሎ እንደዚህ ተሰብስቦ እያከበሩ መዋላቸው እኛ በጣም እንድንበረታ ነው ያደረገን እና በመጨረሻም ሁላችሁም ይህን ቻናል ተከታዮች ይህን ቪዲዮ ያያችሁ ሁላችሁ የአቡነ ተክለ ሃይማኖት ቤተክርስቲያን ክንደ ድንጋይ ሲሶና በወላይታ ደቡብ ክንደ ድንጋይ ሲሶና የሚባልበት ቦታ እየሰራ ነው ያለነው ቤተክርስቲያን እዚህ ደረጃ ላይ ደርሷል። እንደምታዩት ነው። በርና መስኮት ይቀራል። ከታች ደግሞ ሊሾ ይቀራል። መጋረጃ ያስፈልጋል። እንደገና ደግሞ መንበር ያስፈልግ ብዙ ነገሮች ያስፈልጋል እና ሁላችሁም ለበረከት እንድትጋግዙን በትህትና እንጠይቃለን። በእውነት ምእመናኑ ዛሬ መናፍቅ ወሰደ ነገ ወሰደ እያለን በስጋት እያለን እንደዚህ ተሰብስቦ ዛሬ ተወሰዱብን ነገ ተወሰዱብን እያለን ፈራ ተፋ እያለን በእግዚአብሔር ቸርነት እንደዚህ ተሰብስቦ ራሱ እያመሰግኑ መሆናችን ለእኛ እጅግ በጣም ደስ ብሎናል። እግዚአብሔር ይመስገን። ይህን ቤተክርስቲያን እየረዳችሁ ሁላችሁ እግዚአብሔር አምላክ የወጣውን ይታካላችሁ፣ ቀሪው የነፍስ ዋጋ ያደርግላችሁ፣ የነፍስ ዋጋ ያደርግልን፣ አቡነ ተክለ ሃይማኖት ይስጥልን። ሁላችሁንም እናመሰግናለን። ያው አንድ ቀን ደግሞ ቤተክርስቲያኒቷ ተሰርታ ስታልቅ ክርስትና ስማችሁን የተመዘገባችሁ በሙሉ ስማችሁን እየጠራን እናመሰግናለን። ቤተክርስቲያኒቷ ራሷ ታመሰግናችኋለች ማለት ነው። እንደዚህ ህጻናት አባቶች ተሰብስቦ ሲያከብሩ ለማየት ያበቃን አምላክ ልዑል እግዚአብሔር የተመሰገነ የተባረከ ይሁን። ለእኛ ብዙ ኃላፊነት አለብን አሁንም ማለት ነው። ጀምረን እንጂ አልጨረስነውም። ገና ነው፣ ገና ነው፣ ገና ነው። ስለዚህ ሁላችሁም ለአቡነ ተክለ ሃይማኖት ያላችሁ የአቡነ ተክለ ሃይማኖት ወዳጆች አቅማችሁ የተቻላችሁን እንድትረዱን እንጠይቃለን። ከዚህ በፊትም ብዙዎቻችሁ ቆርቆሮ ገዝታችሁልናል፣ ምስማር ገዝታችሁልናል፣ ብዙ ነገር አድርጋችኋል። አሁንም እንድትረዱ በትህትና እንጠይቃለን። አቡነ ተክለ ሃይማኖት ይስጥልን። ይህን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰግን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ እንኳን ለሰማዕቱ ለቅዱስ ጊዮርጊስ በዓል በሰላም በፍቅር አደረሳችሁ።
በሰማይቱ በቅዱስ ጊዮርጊስ ቃል ኪዳን የፍቅር ባለቤት ሀገራችንን ኢትዮጵያን ዓለሙን ሁሉ ሰላም ያድርግልን። ሰማዕታት የዚህን ዓለም ጣዕም ናቁ፣ ስለ እግዚአብሔር ለው ደማቸውን አፈሰሱ፣ ስለ መንግስተ ሰማያት ለው መራራ ሞትን ታገሱ ይላል ቅዱስ ኤፍሬም ሶርያዊ በሐሙስ ውዳሴ ማርያም። ሰማዕታት የዚህን ዓለም ጣዕም ናቁ ይለናል። የዚህ ዓለም ጣዕም ማለት ምንድን ነው? በዚህ ዓለም ሰዎች ሲኖሩ ሕገ እግዚአብሔር ጠብቀው ስርዓተ ቤተክርስቲያን ጠብቀው በስጋው ደግሞ ተወስነው ንስሐ እየገቡ አስራት በኩራት እያወጡ በመከረ ካህን እንዲኖሩ እግዚአብሔር ከሰጣቸው ላይ ከፍለው እንዲሰጡ እግዚአብሔር ካደረገላቸው ላይ ከፍለው እንዲያደርጉ ቅድስት ቤተ ክርስቲያን ታስተምራለች። እና ሰማዕቱ ቅዱስ ጊዮርጊስ ሰማዕታት የዚህን ዓለም ጣዕም ናቁ ሲል ሰማዕቱ ቅዱስ ጊዮርጊስ የዚህን ዓለም ጣዕም አልቀመሰም። ሁሌ የሚናፍቅ የክርስቶስ ሙሽራ መሆንን ነበር። ሁሌ የሚናፍቅ ገነት መንግስተ ሰማያትን ነው። ለምን? በዚህ ዓለም ያለው የሚጣፍጠው ሁሉ ያልፋል፣ የሚጣፍጠው ሁሉ ይጠፋል፣ የሚብረቀረቀው ሁሉ ከንቱ የከንቱ ከንቱ ነው፣ ይጠፋል፣ ጊዜያዊ ነው፣ ያልቃል፣ አላቂ ነገር ነው። እና የዚህን ዓለም ጣዕም ሰማዕታት አልቀመሱትም። አላቂ እንደሆነ ስለ የሚናፍቁ ሁሌም ክርስቶስን ነው የሚናፍቁ፣ ሁሌም ገነትን መንግስተ ሰማያትን ነው ሁሌ የሚያስቡ፣ የክርስቶስ ሞቱን ስቅላቱን ግርፋቱን ነው። አቤቱ የፍቅር ባለቤት እግዚአብሔር ሆይ አንተ ለእኛ ስትል ተገረፍ፣ እኛ ባጠፋነው ጥፋት፣ እኛ በበደልነው በደል አንተ ግን ካሳ ካስከን፣ አንተ ዋጋ ከፈልክልን፣ እኛ ባጠፋነው ጥፋት አንተ ዋጋ ከፈልክልን፣ አንተ ተገረፍ፣ አንተ ተሰቃየህ፣ ለእኛ ስትል ሳትሰስት ቅዱስ ሥጋህን ክቡር ደሙህን አፍሰህ ሰጠህን እያሉ ሰማዕታት ሁሌ የሚናፍቁ የቀራንዮን ንጉሥ አምላካችን መድኃኒታችን ኢየሱስ ክርስቶስን ነው። ሰማዕታት ሁሌ የሚያለቅሳሉ፣ የክርስቶስ ሞቱን እያሰቡ ስቅላቱን እያሰቡ 6666 ጊዜ አንተ ለእኛ ስትል ተገረፍክ እያሉ፣ እኛ ባጠፋነው ጥፋት አዳም በበደለው በደል የፍቅር ባለቤት ስለ እኛ ሲል ተሰቀለ፣ ተገረፈ፣ ከቀራኒዮ ወደ ጎልጎታ፣ ከጎልጎታ ወደ ቀራኒዮ አንተ ተንገላታህ እያሉ ሰማዕታት ሁሌም ያለቅሳሉ። በዚህ ዓለም ያለው ጣዕም አላፊ እንደሆነ፣ ጠፊ እንደሆነ፣ የከንቱ ከንቱ እንደሆነ ሰማዕታት የዚህን ዓለም ጣዕም ናቁ ይለናል። የዚህ ዓለም ጣዕም ኃጢአት ነው። የዚህ ዓለም ጣዕም ውሸት ነው። የዚህ ዓለም ጣዕም ያልሰሙትን ሰማው ማለት ክህደት ነው። ዛሬ ዓለማችን ሰው ጧት አወን ብሎ ከሰዓት የሚክድ ዘመን የሚክድ ትውልድ መጧል። በእውነት ዛሬ ቅድስት ቤተ ክርስቲያን አሳድጋ አስተምራ መክራ አላውቅሽም ብሎ የእናቱን ጡት ነካሽ። ዛሬ ቅድስት ቤተ ክርስቲያን የሚያሳድድ ካህዲ የሚፈጠርበት ዘመን ላይ ደርሰናል። በእውነት ከእንዲህ አይነት ፈተና እግዚአብሔር ይጠብቀን። መንፈሳዊ ልጆች ከዚህ የዚህ ዓለም ጣጣ መከራ ነው። ክደቱ፣ ውሸቱ፣ ማጭበርበሩ በእውነት ዛሬ ዓለማችን ላይ ያሉ ውሸታሞች በቤተ ክርስቲያን ስም ሳይቀር ያጭበረብራሉ። በገዳም በአባቶች ስም ያጭበረብራሉ። በእውነት አባቶች ግን የእውነት አባቶች ሁሌም ድንጋይ ተንተርሰው ጤዛ ለዘው ለዓለም ይጸልያሉ። ይሄ ከንቱ ዓለም ነውና፣ ይሄ የመከራ ዓለም ነውና በእውነት መንፈሳዊ ልጆች ይህ ዓለም እኮ መከራ ነው። ይህ ዓለም እኮ ጭቅጭቅ ነው የሚበዛበት። ይህ ዓለም እኮ ውሸታሞች የሚበዙበት እኮ ነው። በእውነት ዓለም ደግሞ እውነተኛውን ሰው አትወድም። የሚጾመውን፣ የሚጸልየውን፣ የሚሰግደውን፣ አስራት በኩራቱን የሚያወጣውን ዓለም አትወድም። ዓለም ከንቱ ነገር ስለሆነች፣ ዓለም ማለት ቀና ስትሉ ጠፈር ነው፣ ሰማይ ነው። ዓለም ማለት ሰው ነው፣ ጭቅጭቁ ነው፣ ንትርኩ ነው፣ ውሸታሙ ነው፣ መካካድ ነው። ዓለም ማለት ይሄ ነው። መንፈሳዊ ልጆች ዓለም ደግሞ እውነተኛ ሰዎችን አትወድም። ስለዚህ ሰማዕቱ ቅዱስ ጊዮርጊስ በዚህ ዓለም ሲኖር የዚህን ዓለም ጣዕም አልቀመሰም። ሁሌም የክርስቶስ ሙሽራ መሆኑን ይናፍቅ ነበር። ንጉሥ ድዲያኖስ እኮ ሰማዕቱ ቅዱስ ጊዮርጊስን ይሄንን ግዛ እባክህ፣ ይሄንን አስተዳድር፣ ይሄው ወርቅ፣ ይሄው ብር ብሎታል። ይሄ ወርቅ ከንቱ እንደሆነ አላቂ እንደሆነ ሰማዕቱ ቅዱስ ጊዮርጊስ አውቆ የዚህን ዓለም ጣዕም አልቀመሰውም ስንል የዚህን ዓለም ጣዕም አልፈለጉም። የዚህን ዓለም መግዛት፣ የዚህን ዓለም ንግስና፣ የዚህን ዓለም መክበር፣ በዚህ ዓለም መብረቅረቅ፣
በዚህ ዓለም ያለውን ነገር ሁሉ ሰማያታት አልናፈቁትም መንፈሳዊ ልጆች። የዚህ ዓለም ጣዕም ምንድነው አባታችን ካላችሁ፣ የዚህ ዓለም ጣዕም ኃጢአት ነው፣ በደል ነው፣ ተንኮል ነው፣ ሽንገላ ነው። በእውነት አልገጠማችሁም? እስቲ እያንዳንዳችን ህይወት ፈትሹት መንፈሳዊ ልጆች። አንዳንድ ሰዎች ኢትዮጵያ ላይ ቁጭ ብለው እናንተን እኮ ያጭበረብራሉ። በህይወታችሁ እንዲህ ያደርጋለሁ፣ ማርያምን፣ ጊዮርጊስን፣ መድኃኔዓለምን እያሉ እየማሉ እየተገዙ ውሸታቸውን። ዓለም ማለት ይህ እኮ ነው። የዚህ ዓለም ጣጣ ማለት ውሸት። በዚህ ዓለም እኮ ሳንፈልግ የመጣንበት ነው። አታድርጉ የተባለውን አድርገን የመጣንበት ነው። ይሄ ዓለም ደግሞ የእንግድነት ሀገራችን ነው። ሰው ወደ እንግድነት ወደ አንድ ሰው ቤት ለእንግድነት ሄዶ አያዝዝም። የተሰጠውን ይበላል፣ የተሰጠውን ይጠጣል። ዓለም ማለት ደግሞ ያ ነው። ብዙ ሰዎች በሐሰት በውሸት መቶ ዓመት ሺህ ዓመት የሚኖር ይመስል ሲክዱ እንሰማቸዋለን፣ ሲዋሹም እናያቸዋለን። እንዲህ አይነት ሰዎች እግዚአብሔር አምላክ ልቦና ይስጣቸው። ሰማዕቱ ቅዱስ ጊዮርጊስ የዚህን ዓለም ጣዕም አልቀመሰም። ሰማዕታት የዚህን ዓለም ጣዕም ንቀውታል። ኃጢአትን ተጸይፈውታል። ተንኮልን ተጸይፈውታል። ውሸትን፣ ክህደትን ተጸይፈውታል። እንዲህ አይነትን ነገር እንድንጸየፍ እግዚአብሔር አምላክ ሕይወታችሁን እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ ልጆች። በዚህ ዓለም ትልቁ ኃጢአት ክህደት፣ ውሸት፣ ያላዩትን አየሁ ማለት ነው። መንፈሳዊ ልጆች ሰው በስጋ ተሰናክሎ ኃጢአት ቢሰራ በንስሐ ይነሳል። የስጋ ፍላጎት ስላደከመው በሰው ላይ ተንኮል ማድረግን ህሊናችን አይፈቅድም፣ አልተጻፈም። መልካም እንድናስብም እግዚአብሔር አእምሮ አስተካክሎ በጎውን መልካሙን ክፉን ለይተን እንድናስብ ፈጥሮናል። ስለዚህ ሰማዕታት የዚህን ዓለም ጣዕም ናቁ ይላል። በእውነት ሰማዕቷ ቅድስት አርሴማ፣ ጻድቃን፣ ሰማዕታት በዚህ ዓለም ያለውን ጣዕም እኮ አልቀመሱም እኮ። ቅድስት አርሴማ እኮ በዚህ ዓለም ንግስና ቀርቦላት ነበር። ንጉሱ እባክሽ ይህንን ጊዜ እባክሽ በዚህ የወርቅ ወንበር ተቀመጭ እባክሽ ያው ወርቅ ብሎ ሲላት ውግር ነው ያለችው። የዚህ ዓለም ሀብት ንብረት አላፊ ጠፊ መሆኑን አውቃ ተረድታ አንገቷን ለሰይፍ አዘጋጀች ይላል። ሰማዕቱ ቅዱስ ጊዮርጊስ ሰባት ዓመታት ያህል ሲጋደል እግዚአብሔርን ይዞ ነው። ሰባት ዓመት ያህል ሲጋደል እግዚአብሔርን ይዞ ድንግል ማርያምን ይዞ ነው። መንፈሳዊ ልጆች እና የፍቅር ባለቤት እግዚአብሔር አምላክ የሰማዕታቱን በረከታቸውን ቃል ኪዳናቸውን በእኛ ላይ ያሳድርብን። ሰማዕታት የዘላለም ጣዕም ናቁ፣ ስለ እግዚአብሔር ብለው ደማቸውን አፈሰሱ። እንግዲህ አስተውሉ፣ ሰማዕቱ ቅዱስ ጊዮርጊስ ደሙን ያፈሰሰ ስለ እግዚአብሔር ብሎ ነው፣ መንግሥተ ሰማያትን ለመውረስ ማለት ነው። ሰማዕታት በዚህ ዓለም እኮ ሲሰቃዩ ትዝ የሚላቸው የክርስቶስ ሞቱ ነው፣ ስቅላቱ ነው፣ ግርፋቱ ነው። አንተ እሱ ስለ እኛ ሲል ተሰቃየ፣ ተገረፈ። አንተ ለእኛ ስትል ተገረፍ፣ ተሰቃየ። የፍቅር ባለቤት እባክህ ይቅር በለን። የፍቅር ባለቤት እባክህ ይቅር በለን። አንተ ይቅር ብለህ የእኛን ጸሎት ተቀበል ብለው ሰማዕታት ደማቸውን ያፈሳሉ። ስለ መንግሥተ ሰማያት ብለው መራራ ሞትን ይታገሳሉ። ስለ መንግሥተ ሰማያት ብለው መራራ ሞት፣ ስቃዩ፣ ግርፋቱ፣ አንገታቸውን ለሰይፍ ያዘጋጃሉ። ሰማዕታት የዚህን ዓለም ጣዕም ከንቱ እንደሆነ ስላወቁ። በዚህ ዓለም ያለው ልጆች አሁን ዛሬ ዓለም የሚጣላበት አንተ ትግሬ፣ አንተ አማራ፣ አንተ ወረሞ እያለ ሰው ይጣላል። በእውነት እኔ አዝናለሁ ልጆች። ቅድስት ቤተክርስቲያን ይህን አላስተማረችኝም። እኔ ሁሌ የምሰብክ የቀራንዮን ንጉሥ ነው። ሁሌ የምሰብክ የድንግል ማርያምን እናትነት ቃል ኪዳን ነው። ሁሌ የምሰብክ ስለ ሰማዕታት፣ ስለ ጻድቃን፣ ስለ ቅዱሳን መላእክት ነው። መንፈሳዊ ልጆች እሺ፣ ዓመት አንኖርም እኮ ሰው ለመሆኑ አንድ ጥያቄ ልጠይቃችሁ ልጆች፣ የሰው እድሜ እየጨመረ ነው የሚሄድ ወይስ እየቀነሰ? ይሄ ሰው እድሜ ማለት እኮ በጀት ማለት እኮ ነው። እድሜያችን እኮ በኖርነን ቁጥር እየቀነስን ነው የምንሄደው። በትንቢተ ኤርምያስ ላይ ተጽፏን እኮ በኖርኩ ቁጥር፣ አንድ ቀን በኖርኩ ቁጥር እድሜ ይቀነሳል ይላል። ለምሳሌ እኔ 50 ዓመት ተሰጦኝ ከሆነ 31 ዓመት ነው አሁን፣ 19 ዓመት ቀርቶኛል ማለት ነው። እያጠናቀቅኩኝ ነው ማለት ነው። ታዲያ ለዚህ ለበጀቱ ዓለም እድሜያችን እየቀነሰ ስለሚሄድ ዘመናችን ሁሉ እየቀረበ የጊዜ ሞታችን እየደረሰ በሚሄድ ሰዓት ለምን ሰው ኃጢአት ይሰራል? ለምን ሰው በደል ይበድላል? በእውነት ዛሬ ክርስቲያኖች ሲታረዱ እናዝናለን። መንፈሳዊ ልጆች ቅድስት ቤተ ክርስቲያን ሁሌ የምትሰብክ ስለ ሰላም ነው። ቅድስት ቤተ ክርስቲያን ሁሌ የምታስተምር ስለ ሰላም ነው፣ ስለ ንስሐ ነው፣
ከእግዚአብሔር ጋር እንድንታረቅ ነው። ንስሐ እንድንገባ ነው። በጽድቅ ጎዳና እንድንጓዝ ነው እንጂ ቅድስት ቤተክርስቲያን ስለ ዘር አትሰብክም። አንዳንድ ሚዲያ ላይ ይሰማችኋለሁ፣ የቤተክርስቲያን ሰባኪዎች ሲሰብኩ አዝናለሁ። ቤተክርስቲያን፣ የቤተክርስቲያን አባቶች ይጸልያሉ። ስለተሰደዱት፣ ስላዘኑት፣ ስለተከዙት ይጸልያሉ። ስለታሰሩት ይጸልያሉ። ስለ ሀገር ይጸልያሉ። ስለ ዓለም ሁሉ ይጸልያሉ። ይህንን ነው የምናደርግ። መንፈሳዊ ልጆች ስንኖር ሁሌም የቀራንዮን ንጉሥ እንመልከት። ይህ ዓለም ከንቱ ነው፣ ያልፋን ይጠፋን። ነገ ሰው ውሎ ውሎ ከቤት ኑሮ ኑሮ ከሞት ማንም አይቀርምና የሰማዕታቱን ስራ እንደ ሰማዕቱ ቅዱስ ጊዮርጊስ እንደ ሰማዕታቱ ሰማዕት መሆን ባንችል እንኳን እናንተ እግዚአብሔር ለጽድቅ ስራ የጠራችሁ ብሩካን የሆናችሁ መንፈሳዊ ልጆች ቤተ መቅደሱን እያሰራችሁ ነው። ቅድስት ቤተክርስቲያን አንዲት ናት። የትም ቦታ ላይ ይሁን ቤተክርስቲያን እያሰራችሁ ነው። በዚህ ሁሌም እቀናባችኋለሁና እግዚአብሔር በመልካም ስራችሁ ጸንታችሁ እንድትኖሩ እግዚአብሔር አምላክ ይፍቀድላችሁ። የሰማዕቱ የቅዱስ ጊዮርጊስ ቃል ኪዳኑ በረከቱን የንም እናንተንም ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን፣ ይቆየን። አዲሱን ዓመት ስንቀበል በንስሐ ታጥበን አዲሱን ዓመት ስንቀበል ነዳያንን ምስኪኖችን በማሰብ ቤተክርስቲያናትን የተዘጉ ቤተክርስቲያናትን በማሰብ የሚታነጹ ቤተክርስቲያኖች ቤተ መቅደስን በማሰራት እንድናስብ እግዚአብሔር አምላክ ይፍቀድልን። ኑ የጀመራችሁትን እኔ አባታችሁ ባሪያ ተላላኪ ነኝና የጀመራችሁትን የድንግል ማርያምን ቤተ መቅደስ፣ የባታለ ማርያምን፣ የቅድስት አርሴማን ቤተ መቅደስ ሰርተን እንጨርስ። እግዚአብሔር ከእናንተ ጋር ይሁን። በእውቀት ባለቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ።